ክፍል 3 በአማራ ላይ ጦር የሰበቁ ኃይሎች። ዛሬ የሰማሁት ቪዲዮ አለ። ያ ቪዲዮ ትንሽ ያስገርሞኛል። የምክትል የአማራ ፋኖ በጎጃም የጦር አዛዥ እና እንዲሁም ምክትል ሰብሳቢ ነው። ይሄ ሰው ማዕረጉም ሻለቃ ነው። እንግዲህ ሻለቃ ዝናቡ ልንገረው የሚባል ሰው የአማራ ፋኖ በጎጃም ምክትል ሰብሳቢ እና የጦሩ ዋና አዛዥ ነው ሻለቃ ዝናቡ። እና ሻለቃ ዝናቡ ያደረገውን ቃለ መጠይቅ ወይም መጠይቅ ሳይሆን ለምሩቃን ያደረገው ንግግር ጆሮዬን ስቦኛል። እና በዛ ውስጥ ያሉት ነገሮች ምንድን ነው የሚያስተላልፉት መልእክት የሚል አንድ 3-4 ቪዲዮዎች አሉ። እና ሻለቃ ዝናቡ አሁን እንዳልኩት የአማራ ፋኖ በጎጃም ምክትል ሰብሳቢ እና የጦር አዛዥ ነው። ሶስቱ የተናገራቸው ነገሮች አሉ። እነዚህ ነገሮች ምንድን ነው የሚያመላክቱት የሚለውን ነገር እናያለን። እና በመጀመሪያ ስለ ማዕረግ አሰጣጥ ነው። ሻለቃ ነው እንግዲህ እሱ ሻለቃ ነው አይደለም፣ አግዙኝ እዚህ ጋ እኔ ሚሊተሪ እልቅና ነበረው ወይ እንደ እንትና እንዳይሆን፣ እንደዚህ እንደ ኮሎኔሉ እንዳይሆን አዝጉኝ። ሻለቃ ዝናቡ ልንገረው ነው ስሙ። የዘመነ ካሴ ምክትል ነው፣ ግን የጦሩ አዛዥ ነው። ዋና የጦሩ ዋና አዛዥ ነው። ኢታማዦር ሹም ነው ማለት ነው፣ ወይም ግን ሻለቃ ነው። ዞሮ ዞሮ እሱ ያነሳቸው ሀሳቦች አሉ እና እነሱ ሀሳቦች ትንሽ ቀልቤን ስለሳቧቸው ዝግጅት ያደረኩባቸውን የተወሰኑትን እያሰማ እንሂድ እና የመጀመሪያው ስለ ማዕረግ አሰጣጥ ማዕረግ እንደሚሰጡ ይፋ ያደረጉበት ነው እና ትንሽ በጣም ስለገረመኝም ስሟት። በዚህም መልካም ስራውና በፈጸመው ጀብዱ የአማራ ፋኖ በጎጃም ወታደራዊ መምሪያ የሻለቃ ማዕረግ የሰጠው መሆኑን እየገለጹ ከዚህ ቀን ጀምሮ ታዱ አንተነህ ሻለቃ ታዱ አንተነህ በመባል እንዲታወስ እያልኩኝ የጀግና ስራው ዘላለማዊ ነውና ለዘላለም ትውልዱ ይዘክራል። ሻለቃ ታዱ አንተነህ ፈጣሪ ነፍስህን በአጸደ ገነት ያኖረልን። ሻለቃ ታዱ አንተነህ በሉ እስኪ አንዴ። ሻለቃ ታዱ አንተነህ፣ ሻለቃ ታዱ አንተነህ። ከዚህ ሰዓት ጀምራችሁ ሻለቃ ታዱን ለማስታወስ በሻለቃ ማዕረግ እንድትጠሩት በወታደራዊ መምሪያ ስም ማሳሰብ ፈልጋለሁ። በዚህም መልካም ስራውና በፈጸመው ጀብዱ የአማራ ፋኖ በጎጃም ወታደራዊ መምሪያ የሻለቃ ማዕረግ የሰጠው መሆኑን እየገለጹ ከዚህ ቀን ጀምሮ ታዱ አንተነህ ሻለቃ ታዱ አንተነህ በመባል እንዲታወስ እያልኩኝ የጀግና ስራው ዘላለማዊ ነውና ለዘላለም ትውልዱ ይዘክራል። ሻለቃ ታዱ አንተነህ ፈጣሪ ነፍስህን በአጸደ ገነት ያኖረልን። ሻለቃ ታዱ አንተነህ በሉ እስኪ አንዴ። ሻለቃ ታዱ አንተነህ፣ ሻለቃ ታዱ አንተነህ። ከዚህ ሰዓት ጀምራችሁ ሻለቃ ታዱን ለማስታወስ በሻለቃ ማዕረግ እንድትጠሩት በወታደራዊ መምሪያ ስም ማሳሰብ ፈልጋለሁ። ማለት እንግዲህ ከዛሬ ጀምሮ የሻለቃ ማዕረግ ተሰጥቶታል ነው እየተባለ ያለው። ከዛሬ ጀምሮ ሻለቃ ታዱ አንተነህ ይባላል። ነፍሱን ይማር። በዚህ አጋጣሚ በጣም ነው ማዝ ነው። ግን እንደዚህ አይነት አካሄድ ምንድን ነው የሚጠቅመው? ምንድን ነው ማለት ሰዎች ማለት ውትድርና ፕሮፌሽን አይደለም ወይ? እንደ አንድ ፕሮፌሽናል ሙያ ላይ እንዳለ አካል አይደለም ወይ? ብድግ ብለህ ማስተርስ ሰጥቻለሁ ፕሮፌሰር ሰጥቻለሁ ትላለህ መምህር ላይ? ይቻላል? የዩኒቨርሲቲ መምህር ብድግ ብሎ ፕሮፌሰር አንድ ሰሞን ዝም ብሎ እጩ ፕሮፌሰር የሚል እጩ ዶክተር የሚል ሁሉ መጥቶ ያውቃለሁ። ኢትዮጵያ ውስጥ የማዕረግ ችግር የተለመደ ነው። ኢትዮጵያ ብቻ መሰለኝ ዶክተር ይሄ
ከህክምና ውጭ ያሉትን ዶክተር የምትል የሆኑ ኢንጂነሮችን ኢንጂነር የምትል ጠበቃ ጠበቃ የምትል ኢትዮጵያ ብቻ ነው የምትመስለኝ። በነገራችን ላይ አንዱ የውድቀታችንም እሱ ነው። ዴ አስታውሳለሁ አንዴ ኢንተርቪው አድርጌ ስጨርስ ደወለልኝ። ቅር ብሎኛል፣ ደጋግመ ዶክተር የሚለውን ትተህ ነው ያረከዋለኝ፣ ዛሬ ስሙን አልናገርም። ይሄ ትልቅ ትልቅ በሽታ ነው። በነገራችን ማህበረሰባዊ በሽታ ነው። ሌላው ሀገር የሌለ በቃ የኢኮኖሚክስ ፒኤችዲ ከሆነ ፒኤችዲ ሆልደር ነው። ምንድን ነው የዶክተር ማድረግ? ከጠቅላይ ሚኒስትሩ ጨምሮ ከአብይ አህመድ ጨምሮ ማለት ነው። እዚህም ሜዲካል ዶክተሮቹ ናቸው ዶክተር ተብሎ የሚጠሩት ሜዲካል ዶክተሮቹ። ስለዚህ ይሄ ብድግ ብለህ ሻለቃ ኮሎኔል እንግዲህ ምን ሆነ? አሰግድ ጋር ልዩነት ሲፈጠር ምን አለ? መግለጫ የወጣውን የእነ እስክንድር መግለጫ ላይ ምንድን ነው? ተራ ወታደር የነበረ እኮ ነው የሚለው። በአንዴ ትገፈፋለህ ማለት ነው። ስለዚህ የዚህ ማዕረግ የመስጠት ስራ ትግሉ የህሉና ትግል ነው፣ የማዕረግ ትግል ነው ትግሉ ማለት። እንዴት ዝም በብ ተብሎ ሻለቃ ኮረኔል ምናምን ይባላል? ፍጹም አግዘኝ። ሚሊቴሪ ውስጥ እንደነበርክ ወይም እዛ አካባቢ እንደነበርክ ጽሁፍ ላይ አይቻለሁ ካለ ብድግ ብለህ አይባልም እንዴ? ሻለቃ ለመሆን የራሱ የሚሊቴሪ መስፈርቶች አለው። የእድሜ ኤክስፒሪየንስ አለው እንደ ማንኛውም ምናልባትም አይ ቲንክ ከሀያ ዓመት በላይ መሰለኝ። በየአምስት ዓመቱ ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል ምናምን ብለህ ነው ሻለቃ የምትደርሰው። ስለዚህ ይሄ ትክክል አይደለም እና ይህ በጣም ነውረኛ፣ አሳፋሪ መሳለቂያ ነው። በተለይ በተለይ ትግሉ የህልውና ትግል ነው እያልክ የሻለቃ ትግል ስታደርገው ማዕረግ መግፈፍና ማዕረግ መስጠቱ ስገባ ትንሽ ያሳፍራል። እና ከሱ በይፋ ደግሞ ህዝቡንም እዛ ውስጥ ከዛሬ ጀምሮ ሻለቃ ብለነዋል፣ አጽድቁ፣ ሻለቃ የሚለውን አጨብጭቡ። ፋኖ ተባለ አይደለ? በቃ ፋኖ ፔሬድ። ምንድነው የትግራይ ታጋዮች የነበሩት አንዳንዶች እኮ ጀነራል አትበለን ሲሉ ነው የአሁኑ ጦርነት ላይ ነው እኔ ታጋይ ነኝ ታጋይ ከሌ እያሉ ነበር እኮ ሲያነሱ የነበረው ታጋይ ጻድቃን ታጋይ ምናምን ማን ነው ጀነራሎቹን ጨምሮ። በኋላ ነው የጀነራል ምናምን የሰማ ነው። ከዛ በፊትም የነበረው ነገር ኢቭን መንግስት መሰርታለሁ ካልክ እንኳን ከሽግግር መንግስቱ በኋላ ነው የማዕረግ የሚባለው ነገር የመጣው። ስለዚህ እንዲህ አይነት የአስተሳሰብ መውረድ ከየት ነው የመጣው የሚል ጥያቄ እንድንጠይቀው የሚያደርግ ነው የሚመስለን። ኖርማል እየሆነ እየሆነ እየሄደ መጨረሻ ምን ሊመጣ እንደሚችል ማሰብ አለባችሁ። ወይ ትግሉ አይዶን ነው የማዕረግ ከሆነ አይ የህልውና አይደለም የማዕረግ ነው ከተባለ አንድ ነገር ነው። ይህ አንደኛው ነው። ሁለተኛ በጣም ያስገረመኝ ቀጣዩ የኢትዮጵያ መከላከያ ሰራዊት ነው። ማን ነው የሚሆነው? በቀጣይ የኢትዮጵያ መከላከያ ሰራዊት እነማን ናቸው የሚሆኑት የሚለው ላይ ይሄ አሁን የጠቀስኩት ሰውዬ የሻለቃ ዝናቡ ልንገር እንግዲህ ሻለቃ ማዕረጉ ለእሱም ተሰጥቶት ከሆነ አላወቅኩም፣ ወይም በፎርማል ላለፈበት አስታውሱኝ። እንግዲህ ነገ ሲያዝ ሻለቃ መባል የለበትም እንዳይባል እሰጋለሁ። ዞሮ ዞሮ የምክትል ሰብሳቢውና የጦር ኃይሎች አዛዡ ዝናቡ ልንገረው ስለ ቀጣዩ መከላከያ የሚያወራል። ያ መከላከያ ማን እንደሚሆን ይነግረናል። አላቅም፣ አልሰማውም ነበር። የምጅቲ ፈኒ ነገር የአሊ ቢራ እናት ከአሁን በኋላ ሐኪም ቤት አልሄድም ልጄ ዶክተር ሆኑልኛል እንዳሉት ማለት ነው ሊሆን ይችላል። ይሄ ሌላውም የክብር ዶክትሬት ነው ምናምን የተሰጣቸው አክመን ብለው ዶክተር ሆኗል ተብሎ እስቲ አክመን ተብሎ እንደተባሉም ሰምቻለሁ። እሷን በጨረፍታ ሰምቻለሁ። የሆነ አርቲስት ዶክተር ሆነ ተብሎ ከገጠሪውም ከምን የመጡ ለምንደው እሱ ጋር ህክምና ማትወስዱት ተብሎም ሰምቻለሁ። የአሊ ቢራን አሁን መስማቴ ነው። ነፍሱን ይማር።
አሁን ቀጣዩ መከላኪያ ነው። ምን አይነት መከላኪያ ነው የሚሆነው? የማን መከላኪያ ነው የሚሆነው የሚለውን ነገር ነው። ኦኬ ያ ትክክል ነው። አሚን ይሄ ነገር በደንብ አስቡበት። ባይ ዘ ዌይ ከንትን አይደለም የምታደርጉት ነገር የጤናማ ነው ወይ የምናደርገው? ትላንትና ምን ስንቃወም ነበር የነበረው? እንዴት ፊልድ ማርሻል ይሰጣል እኮ ፕሮግራም እንደነበር አስታውሳለሁ። ተራ ስራ አለቃ የነበረ ሙርከኛ የነበረ እንደውም እኔም ጀነራል አልለውም እንዲህ ነው የምለው። እስኪ የት ሄዳችሁ? ጀነራል አልለውም የተባለ ስትተርኩ የነበራችሁ ሰዎች አንዳንዶቹ እዚህ ውስጥ የትግሉ ውስጥ የትግሉ ዋና ናችሁ፣ ውጭ ሀገር ያላችሁ። ስም መጥረስ እችላለሁ ግን አልፈልግም። እንዴት ይባላል በዚህ ዓመተ ምህረት አስር አለቃ ነበር፣ በዚህ ዓመተ ምህረት እንደዚህ ነበረ፣ አሁን ልለው የምችለው ግፋ ቢል መቶ አለቃ ነው ስትሉ የነበራችሁ ሰዎች ዛሬ በአደባባይ ወጥቶ ህዝብ ሰብስቦ ከዛሬ ጀምሮ ሻለቃ ተብሏል የሚል አዋጅ ሲታወጅ ምንድን ነው የምትሉት? በራስ ሲመጣ ምንድን ነው የሚሆነው? ምንድን ነው የነበረው? የአራተኛ ክፍል የአምስተኛ ክፍል ጀነራሎች ምናምን እየተባላለ ሲነሳ የነበረው እሱን ካነወርክ፣ እሱ ተገቢ አይደለም ካልክ፣ ዛሬ አንተ ስንተኛ ክፍል እንደሆነም አላውቅም። አሁን የሻለቃ የተባለው ልጅ ሌሎቹም ሞት እንትን ተሰዋ የተባለው ወደ ራስ ሲመጣ ምንድን ነው የሚሆነው? የአራተኛ የአምስተኛ ክፍል ጀነራል ያም ኮሎኔል ምናምን ስትል ዛሬ መጥተህ ምንድን ነው እያደረክ ያለው? ያ እንኳን ፎርማሊ በማዕረግ በእንትኑ ተሰጥቶት ነው መከላከያ ከሆነ በኋላ። ስለዚህ ነውር ነው። በቃ ይህ እንደዚህ አይነት ኖር ወይ የበታችነት ስሜት ነው፣ ኢንፌሪዮሪቲ ኮምፕሌክስ ነው፣ ወይ የሱፔሪዮሪቲ ኮምፕሌክስ ነው። ምናልባት በዋናነት የእውቀት ማነስ ነው መሳይ እንደምታነሳው አይሲ ዘ ላክ ኦፍ ኖሌጅ እኔን አይመስለኝም። ዞሮ ዞሮ አንዱ ይሄ ነጥብ ነው። ሁለተኛ የኢትዮጵያ ቀጣይ መከላከያ ሰራዊት ማን ነው የሚሆነው የሚለው ላይ የሚሰጠው አስተያየትን እንስማው። ከየት እንደመጣም በእነዚህና ሌሎችም የሀገራችን አደጋዎችን ለመከላከል ሀገራዊ አደራና ኃላፊነት ስላለብን ጨፍጫፊውን ስርዓት ለመጣል ብቻም ሳይሆን ሀገራችን ኢትዮጵያን የሚታደግ ሰራዊት መገንባት ከእያንዳንዱ ፋኖ የሚጠበቅ ታሪካዊ ግዴታዎች ናቸው። ኢትዮጵያ መንግስትም መከላከያም የሌላት በጀግና ህዝቦቿ ጽናትና በፈጣሪዋ ጥበቃ የቆመች ሀገር ሆናለች። ታላቁ የአማራ ህዝብ ሆይ አምባገነን ስርዓትን ለመጣ በእነዚህና ሌሎችም የሀገራችን አደጋዎችን ለመከላከል ሀገራዊ አደራና ኃላፊነት ስላለብን ጨፍጫፊውን ስርዓት ለመጣል ብቻም ሳይሆን ሀገራችን ኢትዮጵያን የሚታደግ ሰራዊት መገንባት ከእያንዳንዱ ፋኖ የሚጠበቅ ታሪካዊ ግዴታዎች ናቸው። ኢትዮጵያ መንግስትም መከላከያም የሌላት በጀግና ህዝቦቿ ጽናትና በፈጣሪዋ ጥበቃ የቆመች ሀገር ሆናለች። ያ እንግዲህ በጣም አሳሳቢ ነገር ነው። በነገራችን ላይ ዝናቡ ልንገረው ሻለቃውና ምክትል አዛዡ የሚያነሳው ነገር ኢትዮጵያ ወይም ሀገራዊ ኢትዮጵያዊ አደራና ኃላፊነት ስላለብን ጨፍጫፊውን ስርዓት መጣል ብቻ ሳይሆን ሀገራችን ኢትዮጵያን የሚታደግ ሰራዊት መገንባት ከእያንዳንዱ ፋኖ ነው የሚጠበቅ ነው እያለ ተመልከቱ። ይሄ ፖይንት ወዴት ነው ሊወስድ የሚችለው ማለት ነው። ኢትዮጵያ መንግስትም መከላከያም የሌላት በጀግና ህዝቦቿ ጽናትና በፈጣሪዋ ጥበቃ የቆመች ሀገር ናት። ሌን ሎጂክ ለጊዜው የኋላ ኪሱ ያስቀምጠው። መንግስት ሳይኖር መከላከያ ሳይኖር በህዝቦቿ ጽናትና በእግዜር ጥበቃ ኖረች። ምን አይነት አባባል እንደሆነ አላውቅም። ይሄ ግን ኤኒዌይ ይሄ ሁለተኛው ፖይንት የኋላ ኪስ ይክተተው። ግን በሀገራችን ኢትዮጵያ የሚታደግ ሰራዊት የመገንባት ስራ
የፋኖ ስራ ነው ነው ይያለ ነው ያለው። ይሄ ነው ሊያሳስባችሁ የሚገባው። እነዚህ ሰዎች ምንድነው የሚያስቡት የሚለው ማለት ነው። አንደኛ መከላከያውን እንበትናለን ነው አንደኛ። ሁለተኛ ኢትዮጵያን የሚታደግ ሰራዊት የመገንባት ታራካይ ኃላፊነት የፋኖ ነው ነው ይያለ ያለው። ተመልከቱ፣ የመከላከያ ሰራዊቱን የመገንባት ስራ የፋኖ ነው ነው የሚለው። ምንድነው እያስተማረ ያለው? ምንድነው ይሄ ከምናምን የዋለች አይነት ነገር አንዳንዶች ሲያነሱ እንደነበረው የኢትዮጵያ መከላከያ ሰራዊት የዚህኛው ዘር ነው መሆን ያለበት ብለው እኮ ፕሮግራም ሲሰሩ ነበረ፣ ታስታውሳላችሁ። በግልጽ ቲዲኤፍ ነው መሆን ያለበት ብለው ከአንድ ብሔር የመጣን አካል የኢትዮጵያ መከላከያ ሰራዊት ለማድረግ የተገለጸ ፍላጎት እኮ ሰምተናል። የተገለጸ ፍላጎት ነው። ያ በውስጡ መዓት ነገሮች ነው ያሉት በነገራችን። ስለዚህ ዛሬም ደግሞ ከምን የዋለች ምን እንደሚባለው መጣና ሻለቃ ዝናቡ ሻለቃ በኮቴሽን ክብር ሻለቃ ዳኛ እንዳይሆን ብቻ በኮቴሽን መጥቶ የኢትዮጵያን መከላከያ ሰራዊት የምንገነባው ፋኖ ነው፣ ከፋኖ የሚጠበቅ ነው። ምንድን ነው እየሆነ ያለው? እንደዚህ አይነት ነገር ሲተላለፍስ ምንድን ነው ሜሴጁ? እንዲህ አይነት ነገር የሚፈጥረው ነገር አንደኛ ኢቭን ዓለም በራሱ በመከላከያ ሰራዊት ውስጥ የሚፈጥረው ነገር ምንድን ነው? እናፈርሳችኋለን እያልክ ሊተው ነው? የደርግ ጊዜ የደርግ ወታደሮች ተብሎ እንደፈረሰው ማለት ነው። የደርግ ተብሎ እንደፈረሰው የቀድሞ መከላከያ ሰራዊትን የተፈጠረውን ቀውስ ታስታውሳላችሁ። ዘሴም ስቶሪ እንደግማለን ነው? አሁን ያለውን ሰራዊት አፍርሰን ከዛ በኋላ የፋኖ የኢትዮጵያ መከላከያ ሰራዊት ከአንድ ብሔር የመነጨ የመከላከያ ሰራዊት ይኖራል ነው? አገራችን ኢትዮጵያ የሚታደግ ሰራዊት መገንባት የእያንዳንዱ ፋኖ ነው ታሪካዊ፣ ያውም ታሪካዊ ግዴታ ማለት ነው። ኦሮሞ ምንድን ነው ይሄን ሲሰማ የሚሰማ? ተጋሩ ይሄን ሲሰማ ምንድን ነው የሚሰማው? ሌሎቹ ብሔሮችስ ይሄን ሲሰሙ ምንድን ነው የሚሰሙት? እንደ ሾኪንግ ነበር እኮ በአንድ ወቅት በሚዲያ ላይ የተገለጸ ቲዲኤፍ ነው የኢትዮጵያ መከላከያ የሚል የተፈጠረው ስሜት እስከ የት ርቀት እንደሄደ ታውቃላችሁ። ስህተት አይመስለኝም፣ ስህተት እንዳልሆነም ሲገለጽ አይቻልም። የአንደበት ስህተት አይደለም። ሰው ህዝቡ ውስጥ ምንድን ነው ሊፈጥር የሚችለው? ከአንድ ብሔር የመነጨ መከላከያ ነው የምንመሰርተው። ለማን? ለአማራ አላለም እኮ ለኢትዮጵያ ነው ያለው። ኢትዮጵያ ሀገራችን አደራና አላት ሊፍለ ስላለብን አደራና ኃላፊነት የኢትዮጵያ መከላከያ ለመገንባት የተሰጠው ለእናንተ ነው። እንደዛ ነው የምታስቡት? በአንድ በኩል ቅድም እንዳልኩት በመከላከያ ውስጥ የሚፈጥረው ስሜት አሀ፣ እነዚህ ሰዎች ለካ ሲመጡ ሊበትኑኝ ነው፣ እንደው በለስ ቀንቷቸው ፀሐይ በምስራቅ መውጣቷ ቀርቶ በምዕራብ ስትወጣ በለስ ከቀና ማለት ነው። ስለዚህ እኔ እንደዛ አላልኩም። እየው ቲዲኤፍ ግን የኢትዮጵያ መከላከያ ሰራዊት ሊሆን አይችልም፣ በምንም ተአምር፣ በምንም ተአምር። ይሄ በደንብ አስረግጬ የምናገረው ነው። መከላከያ ህገ መንግስቱ የተሰጠውን ኃላፊ ባለመዋጣት፣ ቲዲኤፍ ግን የራሱን ድንበርና ህዝብ በመጠበቁ ሎጂካሊ አይደለም። ስለ ሎጂክ አይደለም የምናወራው፣ ስለ ሪያሊቲ ነው የምናወራው። መከላከያ የአንድ የብሔር የበላይነት ሊኖረው አይችልም። ስብጥሩ ሊጠበቅ ይገባል። ፋኖም መጥቶ እኔ ነኝ መከላከያ የማደርገው ካለ፣ ነገ ከነገ ወዲያ ኦላም መጥቶ የእኔ ነው መከላከያ የሚሆነው ካለ፣ ቲዲኤፍም መጥቶ እኔ ነው መከላከያ መሆን ካለ ምንድን ነው እየተፈጠረ ያለው? ይህማ አንገትን ደፍቶ ይቅርታ መጠየቅ ያለበት እኮ ነው። እዮ የምን ሎጂክ ነው እዚህ ጋር ያለው? አገሪቷ የሎጂክ ችግር ነው እንደ ያለው? መሬት ላይ ያለው እውነታ ነው? እከሌ ይሄን ስላልጠበቀ እከሌ ይሄን ይጠብቃል ይባላል እንዴ ሳይንስ? ስለዚህ
ይሄ ነውረኛ ዘረኝነት ነው። በነገራ የዘረኝነት ጥግ ነው። በዛ ልክ ነው ሊነገር የሚገባው። የዘረኝነት የከረፋ ዘረኝነት ነው ይሄ። ውስጡ ያልታወቀ ክርፋት ያለበት ዘረኝነት። እኔ ነኝ የሀገር ጠባቂ፣ እኔ ነኝ እንደዚህ ጠባቂ፣ እኔ ነኝ የህገ መንግስት ጠባቂ፣ እኔ ነኝ የሀገር እንትን አይባልም። ኢትዮጵያ የሁሉም ብሔር ብሔረሰቦች ህዝቦች ናት። የኦሮሞውም፣ የአማራውም፣ የወላይታውም፣ የሲዳማውም፣ የትግራዩም፣ የሌላው። ስለዚህ በዛ መጠን የሚመጣ መከላከያ ነው እንጂ የሚኖረው የሆነ አካል ነገ ከነጎዲያ ፋኖ ሲያሸንፍ ፋኖ መከላከያ የሚሆንበት፣ ኦላ ሲያሸንፍ ኦላ መከላከያ የሚሆንበት እንዲህ አይነት አገር አለ እንዴ? እንዴ ትላንት ከትላንት ወዲያ በኢህአድግ ጊዜ የተወቀሰው ነገር ምንድን ነው? ፐርሰንቴጅ ለምንድን ነው እየወጣ እየተነገረ ያለው? 60% የትግራይ ተወላጆች ናቸው ኮሎኔሎቹ፣ 70% ጀነራሎቹ እንዲህ ናቸው። በፋክት ደረጃ ስህተት ከሆነ ስህተት ነው በሉ። በቁጥር ግን ፕሮፖርሽናሊቲው ልክ አልነበረም። ይሄማ ምንም ዲናይ ሊደረግ የሚችል ነገር እኮ አይደለም። ኢትዮጵያ የሁሉም ናት፣ የሁሉም ሀገር ናት። በነገራችን ላይ ሶ የሁሉም ደግሞ ብቃት አለው። የኦፖርቹኒቲ እድል የመስጠት ጉዳይ ነው እንጂ ሁሉም ብቃት አለው። ከታች ከትንሹ 50,000 40,000 ከሚባለው ወይ 60,000 ከሚባለው ሀረሬ ጨምሮ የሀረሬ እኮ ጀነራሎች ነበሩ። በነገራችን ላይ የጉራጌ 5-6 ጀነራሎች ነበሩ እኮ በንጉሱ ዘመን፣ በደርግ ዘመን በጣም ትልልቅ ጀነራሎች የጉራጌ ብሔረሰብ ተወላጆች የሆኑ ስማቸው ምንጠራቸው። ሶ የብቃት ጉዳይ መከላከያ ጋር ስትመጣ የብሔር ታፔላ አይደለም መለኪያ። ከሆነ ብሔር የተሰባሰበ ጀነራል የሚሆንበት፣ ከሆነ ብሔር የተሰባሰበ ኮሎኔል የሚሆንበት፣ የሆነው ደግሞ የማይሆን አይደለም። ከቲዲኤፍም፣ ከፋኖም፣ ከኦላም፣ አሁን ካለው መከላከያም ዲዲአር ሰርተ ምን ሰርተ ሁሉን ያቀፈ መከላከያ፣ የኢትዮጵያን ህብረ ቀለም የያዘ መከላከያ። ኦኬ፣ ከዛ ካልሆነ ግን የነውር ጥግ ነው፣ የትምክህት ጥግ ነው፣ የከረፋ የዘረኝነት ጥግ ነው። ሶ ያኔ በእንቁላሉ ጊዜ ሀይ ስላልተባለ ከማን የዋለች ምናምን እንደሚባለው ዛሬም ይሄ መጣና አገራችን ኢትዮጵያን የሚታደጋት ሰራዊት ፋኖ ነው የሚል ይዘው መጣ ማለት ነው። ይሄ በፍጹም ነውሩ መነወር ያለበት ከአማራ ፖለቲካ ማህበረሰብ ነው መምጣት ያለበት። በነገራችን ላይ በሌላው ልታስጠላን ነው ወይ፣ በሌላው እንዲህ ልታደረግ ነበር ወይ የሚል መምጣት አለበት። ኢዮብ ትደግፋለ? ፋኖ በሙሉ ተሰብስቦ መከላከያ ቢሆን ሳፖርት አደርጋለ? ዋቴቨር ህገ መንግስቱን ያስጠበቀ ቢባል። ስለዚህ ይሄ ትክክልና ተገቢ ያልሆነ ስለሆነ ነው። መከላከያ ሪፎርም መደረግ አለበት፣ ትራንስፎርም መሆን አለበት፣ ተልእኮውም መወጣት አለበት፣ ከሁሉም የኢትዮጵያ ብሔር ብሔረሰቦች መውጣጣት አለበት። አክሰስ የመስጠት እድል የመስጠት ስራ ብቻ ነው መከላከያ። ኦፖርቹኒቲውን ከሰጠው ማንም መከላከያ ማንም ጀነራል መሆን ይችላል፣ እድሉን እስካገኘና እስካደገ ድረስ እድገት ደረጃውን ጠብቆ። ፍጹም ይኸው ያነሳው ፍጹም ሚሊተሪ ላይ ኤክስፒሪየንስ እንዳለው አውቃለሁ። ከላይ ገልጸስከው እንዳለው ነው። ዛሬ ምክትል መቶ አለቃ ለመድረስ 17 ዓመት የፈጀብኝ ሲሆን ሻለማቃ ማዕረግ ላይ ለመድረስ ቢያንስ 7 ተጨማሪ ዓመታት ከፊቴ ይጠብቀኛል። ኤርሚያስ ባይዘዌ የአንተን ትንታኔ ጀምሮ ሳጨረስ አልወጣም አለ ወይ ስላልክ ነው። ኦኬ ታንክ ዩ አውቃለሁ ፍጹም እንደዛ እንደሆነ። ስለዚህ ምክትል መቶ አለቃ ለመድረስ እንኳን 17 ዓመት ይፈጃል። ሻለቃ ማዕረግ ለመድረስ ቢያንስ 7 17 ሲደመር 7 34 ዓመት ማለት ነው። ሶሪ 24 ዓመት ማለት ነው። ሶሪ ሶ ይሄንን ነገር ነው ፕሮፌሽን ነው የምንለው። ለዚህ ነው ፕሮፌሽን ነው። ፕሮፌሽኑን ዝም ብለህ መተህ ለጥፌ ባለው አትልም። አሁንም መከላከያ ዝም ብለህ ደስ ስላለህ እኔ ነኝ የህገ መንግስቱ ጠባቂ፣ እኔ ነኝ የሀገሪቷ ጠባቂ። ትምክህት እኮ ነው ይሄ። ፍጹም መነወር ያለበት ትምክህት ነው። በዛ ደረጃ ልታዩት
የሚገባ ይመስለኛል። ያስተላለፋችሁ ሚዲያዎችም አንዳንዴ ሞኒተር አድርጉ። ሌላው ማህበረሰብ ጋር ይሄ ንግግር ምንድን ነው የሚፈጥረው የሚለውን ነገር ማሰብ ይጠይቃል። ይሄ ነገር ሄዶ ሌሎቹ ጋር ሲሄድ ምንድን ነው የሚሆነው የሚል ማሰብ ነው። ሚሊተሪ ብቃት ነው ወይስ የድርሻ ስልጣን? ሁለቱም ነው። ሁለቱም ነው እዮ አይነጣጠሉ። የማይነጣጠሉት ብቃት መስት ነው። ኢትዮጵያ ደግሞ የብሔር ብሔረሰብ ሀገር ስለሆነች ስብጥር መስት ነው። ዩ ሃቭ ቱ ጊቭ ዘ ኦፖርቹኒቲ። እሱን ነው እያልኩ ያለሁት። እድል መስጠት አለብህ። እድል ከሰጠ ደግሞ ሶማሌም ጀነራል መሆን ይችላል፣ አፋርም ጀነራል መሆን ይችላል፣ ሆኖም አይተነዋል። ጉራጌ ጀነራል መሆን ይችላል፣ ሆኖ አይተነዋል። ጋምቤላ ጀነራል መሆን ይችላል። ኦፖርቹኒቲውን ስለዘጋበት ነው። ይሄ የትግራይ አማራ ኦሮሞ ሊቅ ስልጣኑን ስለሚቆጣጠር ስልጣኑን ሚሊቴሪ ላይ ስለሚያተኩር እኔ ካልሆንኩ ብሎ ስለሚያስብ ነው። አማራ፣ ኦሮሞ፣ ትግራይ ይሄ ነው። ሶስቱ ብሔሮች ናቸው። በነገራችን ላይ የሚቀያየሩትም ሬሾ የሚሰሩትም እነሱ ናቸው። ዛሬ ያለው መከላከያ ደስተኛ ነህ ይኸው በስብጥሩ 33% ጀነራል እና ኮሎኔል አማራ 39% ስብጥሩ ኦሮሞ በሆነበት የኢትዮጵያ መከላከያ ነው። ስብጥሩን ነው እያነሳው ያለሁት። የአማራና የኦሮሞ 75% ከእንትናቸው በላይ ተቆጣጥረውት የኢትዮጵያ መከላከያ ነው ልለው ነው? ስብጥሩ መስተካከል አለበት። ደሴምስ ቱሩ በፊት ለነበረው። ስለዚህ ብቃትም ድርሻ ማለት ስብጥር ነው። እንደገባኝ ከሆነ ይቻላል፣ ደግሞ የማይቻል አይደለም። የሆነ ብሔረሰብ ለውትድርና የተፈጠረ እሱ ነው እኮ ችግሩ። የሆነ ብሔረሰብ ወይም የሆነ ብሔር በቃ በውትድርና ፐርፌክት ሆኖ የሚወለድ አሲፍ ቦርን እንደሆነ ቦርን የሆነ ነገር የለም፣ የተወለደ የለም። ማንም ሰው ከምድር ተነስቶ የሐኪም እንደሚሆነው፣ ማንም ሰው ከሐኪም ኢንጂነር እንደሚሆነው፣ ማንም ሰው ፓይለት እንደሚሆነው፣ መምህር እንደሚሆነው፣ ወታደርም ይሆናል። ስለዚህ በዛ ደረጃ መምጣት አለበት። ዛሬ ያለው እንትን የምታውቁት ነው። ጠቅላላ ትላንትና ትግራዮች ብዙ ነበሩ ተባለ፣ ተጠቅልለው ትግራዮች እንዲወጡ ተደረገ። ግማሾቹ ተገደሉ፣ ግማሾቹ ታሰሩ። አሁን ማናማ ጨፈረበት? ኦሮሞና አማራ ታፔላ የያዙ ሰዎች ጨፈሩበት። ፌር ነው? ስለዚህ እኔ ይሄ ነገር በጣም በጣም ሲሪየስ ስለሆነ ነው የመከላከያ ኢሹ ከስብጥር አንጻር በጣም በጣም ሲሪየስ ነው። አደገኛ። ዝም ብለህ አፍ እንዳመጣልህም አትናገርም። ቢኮስ የኢትዮጵያ ሴንሴቲቭ ስለሆነ መከላከያ፣ ይሄ ከግምት ውስጥ መግባት ያለበት ይመስለኛል። ሁለተኛው ነጥብ ይሄ ነው። ሶስተኛ፣ ይሄ ልጅ እንግዲህ ምክትል አዛዡ ኢታማጆር ሹሙ ነው መሰለኛ፣ ኢታማጆር ሹም ነው የሚባለው፣ ሻለቃ ዝናቡ ልንገረው እዚህ ጋር ጥሩ ነጥቦች ያነሰዋል። እሱንም ሰከንድ አድርጌ መሄድ ፈልጋለሁ። አንዳንዶቹ ግን ጥያቄ የሚያስነሱ ናቸው። የአማራ ትግል ለምን ውጤት አላመጣም? አማራው ከማንም በላይ ታግሎ ሲያበቃ ለምን ለውጥ ማምጣት አልቻለም? ለምን አማራ ተከዳ? የአማራ ትግል ድክመቶች ምንድን ናቸው የሚለውን ጥሩ አድርጎ አቅርቦታል። በሀሳብ የምንለያይበት ሊኖር ይችላል። በዚህ መልኩ ግን መምጣቱ ጥሩ ነው ብዬ ነው የማስበው። አሁን ያነሳኋቸው የአማራ ትግል ለምን ውጤት አላመጣም፣ አማራው ከማንም በላይ እንግዲህ ከማንም በላይ የሚለውን አስምሩበት። አማራው ከማንም በላይ ታግሎ ሲያበቃ ለምን ለውጥ ማምጣት አልቻለም? ለምን አማራ ተከዳ? የአማራ ትግል ድክመቶቹ ምንድን ናቸው ብሎ የሚያነሳቸው ነጥቦች አሉ። ሊያነጋግሩ ስለሚችሉ እነሱን ነጥቦች እንስማቸው። ምልክት አሳይተው ለጉ የአማራ ህዝብ አምባገነን ስርዓትን ለመጣል በየትኛውም የመንግስታት ዘመን ከማንም በላይ ዋጋ ከፍለሃል፣ ታግለሃል፣ ሞተሃል። ዳሩ ግን
የትግል ፍጻሜው የራስን ጠላት ቤተ መንግስት ያስገባ በታገልው ትግል እየተከዳ ያነገስከው መንግስት በራስህ ላይ የጥፋት ዘመቻ በማወጅ እንደ ህዝብ ህልውናህን ለማጥፋት ይዘምትባል። ይህ ሁሉ ግፍና መከራ በሰራው ኃጢአት ሳይሆን ምክንያት በሌለው የሐሰት ትርክት የእውነታን ተቃራኒ እያገኘህ መሆኑ ነው። የትኛውም መንግስት የአማራን ህዝብ ለንግስና ይጠቀምበታል። ችግሩን ከመፍታት ይልቅ ያለፈውን ስርዓቶች በደል አጠናክሮ ይፈጽምበታል። ይህ ሁሉ ስቃይ ማስቆም ያልቻልንበት ዋናው ምክንያት ደግሞ በሚከተሉት ድክመቶቻችን ነው። አንደኛ፣ ጠንካራ የሆነ የአማራ ድርጅት አለመኖር። ሁለተኛ፣ ወደ ስልጣን የሚመጡ ሰዎች ድብቅ ዓላማቸውን አለመረዳታችን። ሶስተኛ፣ የአማራ ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው። አራተኛ፣ በሚፈጸምብን በደል ልክ አለመጨከናችን። አምስተኛ፣ እንደ አማራ በአንድነት ባለመቆማችንና ባለመደማመጣችን ነው። አሁን እኛ በምንታገልበት የህልውና ትግል ውስጥ ታግለሃል፣ ሞተሃል፣ ዳሩ ግን የትግል ፍጻሜው የራስህን ጠላት ቤተ መንግስት እያስገባ በታገልኸው ትግል እየተከዳ ያነገስከው መንግስት በራስህ ላይ የጥፋት ዘመቻ በማወጅ እንደ ህዝብ ህልውናህን ለማጥፋት ይዘምትባል። ይህ ሁሉ ግፍና መከራ በሰራው ኃጢአት ሳይሆን ምክንያት በሌለው የሐሰት ትርክት የእውነታን ተቃራኒ እያገኘህ መሆኑ ነው። የትኛውም መንግስት የአማራን ህዝብ ለንግስና ይጠቀምበታል። ችግሩን ከመፍታት ይልቅ ያለፈውን ስርዓቶች በደል አጠናክሮ ይፈጽምበታል። ይህ ሁሉ ስቃይ ማስቆም ያልቻልንበት ዋናው ምክንያት ደግሞ በሚከተሉት ድክመቶቻችን ነው። አንደኛ፣ ጠንካራ የሆነ የአማራ ድርጅት አለመኖር። ሁለተኛ፣ ወደ ስልጣን የሚመጡ ሰዎች ድብቅ ዓላማቸውን አለመረዳታችን። ሶስተኛ፣ የአማራ ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው። አራተኛ፣ በሚፈጸምብን በደል ልክ አለመጨከናችን። አምስተኛ፣ እንደ አማራ በአንድነት ባለመቆማችንና ባለመደማመጣችን ነው። ጥሩ ነው። እነዚህ ነገሮች መለስበታለሁ። ፍጹም አርአያ የተወሰነ የሰጠው አስተያየት አለ። የሬሾ ላይ ነው። ጀነራል ታሪኩ አይኔ እንግዲህ የፍጹም ነው መረጃ ነው፣ የኔ አይደለም። ጀነራል ታሪኩ አይኔ ጉራጌ ነው ይላል። ጀነራል ደምሴ ቡልቶ ኦሮሞ ነው። ጀነራል መስፍን ገብረ ቃል እና ኮሎኔል ፍስሐ ደስታት የትግራይ ሰው ናቸው። ጀነራል አምዳማን አምዶም አማሴ ነው፣ ኤርትራ ናቸው። ጀነራል ውበቱ ጸጋይ አማራ ናቸው። ጀነራል ተመስገን ገመቹ ሀረሪ ናቸው። ኮሎኔል ተስፋ ወልደስላሴ ዶርዜ ናቸው። እያለ ይቀጥላል። ማንም እድሉን ካገኘ ጀነራል ይሆናል። እንግዲህ መረጃው የፍጹም ነው፣ የኔ አይደለም። ግን ይሄ ነው ማለት ኦፖርቹኒቲውን ካገኘ ማንም ምንም መሆን ይችላል። እሱ ነው ዳት ዘ ጉድ ፖይንት። እኔም ዝርዝሮቹን ማምጣት እችላለሁ። ወደ ስድስት የጉራጌ ተወላጆች ጀነራል የሆኑ ማምጣት እንችላለን። ግን በኢህአዴግ ዘመን ስድስት አላየው የብሔር ብሔረሰቦች እየተባለ ማለት ነው። ስድስት አመጣላችኋለሁ። በደርግ ጊዜ ነበር ኤርትራ ድረስ አዛዥ የነበሩ ማለት ነው። ስለዚህ ይሄ ኦፖርቹኒቲ የማግኘት ጉዳይ ነው፣ እድል የመስጠት ጉዳይ ነው። እድሉ አልነበረም። ይሄ ደግሞ በፓርቲውም የተገመገመ ነው። በነገራችን ላይ በባዶ የተገመገመ አይደለም። መጽሐፍ ሂዱና አንብቡ። እኛ ምን እናደርግ ወዘተ ወዘተ የሚል መከራከሪያ ሊቀርብ ተሞከረ እንጂ ፋክቱ ላይ እኮ ልዩነት የለም። ፋክቱ ላይ ልዩነት የለም። በትላንትና ፋክት ላይ ልዩነት የለም። ሶ የኦፖርቹኒቲ ጉዳይ ከሰጠ ማንም ምንም መሆን ይችላል። ነገ መግፋት ያለብን እሱ ነው። ነገ ማስተካከል ያለብን እሱ ነው። ኢትዮጵያ እንደ ሀገር የምንቀጥል ከሆነ የሁላችንም መከላከያ ነው መሆን ያለብን። ይሄ በደንብ ሊሰመር ይገባል። ሁለተኛ ፍጹም ያነሳ ነው። ፋንክሽኒንግ መከላከያ በሌለበት ሀገር የአንድ ክልል ኃይልን ድንበር አስጠብቃለሁ ብሎ ቢል እንዴት መከራከር ይቻላል? የትግራይ ህዝብን ከቲዲኤፍ እና መከላከያ ማን እንደሚመርጥ የታወቀ አይደለም እንዴ? ምክንያትስ የላቸውም እንዴ? በመከላከያ ያለ አቋም አልስማማ። ሜጀር ሪፎርም ያስፈልጋል። ፍጹም የምትከታተለኝ ከሆነ ፍትህ ሶሪ፣ የመጨረሻው ማሳረጊያው ላይ በጣም ነው እኮ የምንስማማው። ሁሌ ምለው እኔ ትራንስፎርሜሽን ያስፈልጋል። መከላከያ ላይ ሜጀር ሪፎርም ያስፈልጋል። ማጠቃለያ ምንም እሱ ነው። ምንድን ነው ያ ሜጀር ሪፎርም? የስብጥር ማስተካከል፣ የብቃት ማስተካከል፣ ከፖለቲካ ፓርቲ ገለልተኛ የመሆን እነዚህን ነገሮች የያዘ ጠንካራ መከላከያ መምጣት፣ ከወንጀል ነፃ የሆነ ወንጀል የሰሩ ሰዎች የሚጠየቁበት። ስለዚህ የሁሉንም ያሰባጠረ
So reform, major reform, Marlem, transformation, no mias fellow, serious transformation. But I'm serious. So here I am, Mr. Marlem. Kazakatlegan, ya kale kale ni mert al ye milo tik kalai del lem suno yal kwellot. And the naga kotanesto ya oromul yuail yualun salami mert, makalaka im talitilno. የህዝብ ፍላጎት አይደለም እዚህ ጋር የሚመጣው አገር የሚባል አገር አንድ ላይ እስከቆየ ድረስ አይ ይሄ የከሊፍ ፍላጎት ይሄ ስለሆነ ምናምን የሚባል የለም ሊሰራም አይችልም ኤንድ በተግባርም ብናየው ደግሞ ስተት ነው ይሄ አይ ኖ በመከላከያ ውስጥ የትግራይ ህዝብ ሪዘንትመንት እንዳለው አቃለው ወንጀል የፈጸሙ ሰዎች አሁን መከላከያ ውስጥ እንዳለው አቃለው የኢትዮጵያ መከላከያ ውስጥ የትግራይ ልጆች ተነጥረው በመንትን እንደወጡ አቃለው ያ መስተካከል አለበት ወደ ነበረ በመመለስ የሚችል ነገሮች መመለስ አለባቸው ከቲዲኤፍ አባላት ወደ መከላከያ የሚገቡ ወደ ፌደራል ፖሊስ የሚገቡ መምጣት አለባቸው ይሄ መሰራት አለበት ምንም ጥያቄ ሳይገባ ማለት ነው ከዛ በተረፈ ግን አሁንም ተፈናቃዮች ይመለሱ የሚለው ላይ በዋናነት እየሰራ ያለው መከላከያ አይደለም እንዴ ዋናነት እኮ እየሰራ ያለው እሱ ነው ፍትህ በራያ ምትለው በምናምን ምትለው ያው ጀነራሎች እኮ ነው እየሰሩ ያሉት ያውም ከትግራይ ሰራዊት ጋር ተነጋግረው እየሰሩ ያሉት ስለዚህ ያንን ነገር ማዳበር ነው የሚያስፈልገው የራሳቸው ችግር አለ ዳር ድንበር የማለመጠበቅ ችግር ተልኮ የተልኮ መዛባት ችግር አለ ዛሬ ሱዳን የወረረችው መሬት አለ አልተለቀቀም ኤርትራ የወረረችው መሬት አለ በትግራይ ሳይድ ያለው አልተለቀቀም ደቡብ ሱዳን የወረረችው አለ አልተለቀቀም ፋንክሽናሊቲው ሙሉ የተሟላ አይደለም ፋንክሽናሊቲው ሙሉ አልተሟላ ማለት ግን በሌላ ተተካዋለ ማለት አይደለም ፋንክሽናል እንዲሆን እንዴት አድርጌ ሜጀር ትራንስፎርሜሽን እፈጽማለሁ ብለ ነው የምታስበው ስለዚህ በብዙ ነገሮች የምንስማማ ነው ፍትህ ነምበር 1 ሜጀር ሪፎርም ባልከው ከኔ በላይ ሜጀር ሪፎርም መከላከያ ያስፈልጋል ብሎ የተናገረ የለም ሲሪየስ ትራንስፎርሜሽን ያስፈልጋል ነምበር 2 ህዝብ ከሌን ፈልጋለው ከሌን አልፈልግም በሚል ሊሰላ አይችልም ያንድ ያገር መከላከያ አገር ድንበር ይጠብቃል ከተባለ ሌላ አካል ሊኖር አይችልም ለምንድነው የትግራይ ህዋትም ይሁን ጊዜ አስተዳደሩ መከላከያ ይሄን ያድርግ ይላል ለምንድነው መከላከያ የሚጠይቀው ቢኮዝ ተልኮ የሱ ስለሆነ ማለት ስለዚህ ተልኮን በህዝብ ፍላጎት ለተለካው አትችልም ስትራክቸር እስካስቀመጥክ ድረስ ማለት ነው ከዛ በተረፈ ትግራይ ውስጥ የመከላከያ ውርውር እንዲል እኔም ፍላጎት የለኝም አማራ ክልልም ውርውር እንዲል አልፈልግም በነገራችን ላይ ኦሮሚያም ውርውር እንዲል አልፈልግም ምን ያደርጋል አገር ሰላም ከሆነ በተለይ ምን እንደሚያደርገው ተልኮ ህዝብ ውስጥ እኮ አይደለም ድንበር መጠበቅ ነው ተልኮ መከላከያ ያገር ድንበር ማስጠበቅ ነው ተልኮ ሶ የትም ህብረተሰብ ውስጥ ካምፕ ሊዶሮ ይችላል ይሆናል እንጂ ከካምፕ ውጪ የህብረተሰብ ውስጥ ገብቶ ጠመንጃ የወለወለ መታየት የለበትም not only ትግራይ አማራም ኦሮሚያም አዲስ አበባ ሌላም ቦታ ስለዚህ በመሰረተ ሐሳቡ የምንስማማ ነው በተለይ ስለ ትራንስፎርሜሽን የተነሳው not only major reform serious የሆነ ምናልባት ሪቮሉሽነሪ በሚመስል አብዮታዊ በሚመስል መልኩ መቀየር ያለበት ነው የመከላከያ so transformation maximum transformation ነው ስርነቀል ባለለውም እንኳን ትራንስፎርሜሽን ያስፈልጋል ስለዚህ በዛ ደረጃ ምንስማማ ነው የተለየ ነገር ያመጣ ስላል መሰለኝ ማለት ነው አለ እንግዲህ የዚህ ያማራ ትግል ለምን ውጤት አላመጣም አማራው ከማንም በላይ ታግሎ ሲያበቃ ለምን ለውጥ ማምጣት አልቻለም ለምን አማራ ተከዳ ያማራ ትግል ድክመቶች ምንድናቸው የሚል ሐሳብ አንስቷል ሶ አራት ነገር ነው ልጁ ያነሳው ጠቅላይ አዛዡ ማለት ነው አንደኛ አምባገነን ስርዓትን ለመጣል በየትኛውም የመንግስት ዘመን ከማንም በላይ ዋጋ ይከፍለን ከፍሏል አማራው ታግሏል ሞቷል ይላል እኔ ማልስማማው ከማንም በላይ የሚለው ነው ኢትዮጵያ ውስጥ አንዱ የበላይ የከፈለበት አንዱ የበታች የከፈለበት ነገር አለ በያላም የትምክት ነው ነውር ነው ይሄ ኢትዮጵያን አንዱ የበላይ ጠብቋት አንዱ የበታች ያረገበት ታሪክ የለም አገሬ ጋራ ነው አገርን ይሄ ነው አይ መቅረት ያለበት እንዲህ አይነት ናቸው ሚዲያዎቹ
ኦሪንቴሽን የሚያስፈልጋቸው እነዚህ አይነት ሰዎች ትምህርት ስልጠና የሚያስፈልጋቸው ለዛ ይሄ በጣም በጣም ነውረኛ ንግግር ነው። ከማንም በላይ ዋጋ ይከፈለ ምን ማለት ነው? ከማንም በላይ ዋጋ ይከፈለ፣ ከማንም በላይ የታገለ፣ ከማንም በላይ የሞተ። ኢትዮጵያ ይጋራችን ናት፣ የሁሉም ናት። ሁሉም ነው ዋጋ ይከፈለው፣ ሁሉም ነው የታገለው፣ ሁሉም ነው የሞተው። ሶ አንደኛው ሂሳብ መታወራረድበት አይደለም ለከለይ ተለየ ብለ ማለት ነው። ስለዚህ ይሄ ነው አንዱ ነው። ከማንም በላይ ከማንም በላይ ምንድነው? ከማንም በላይ እንደማንኛውም አካል። ታዲያ ከማንም በላይ ከከፈልክባት መነሻችን አማራ፣ መድረሻችን አማራ ሚል ሳይንስ ለምን ይዘመጣ? ለምን ይዘመጣ ማለት ከማንም በላይ ከፈለበትን አካል ሰው ይንከባከባል። ይንከባከባል ይሄ እንጂ እኔ ከማንም በላይ ነኝ የሚል የበጣም በጣም ሾቪኒስት የሆነ አመለካከት ለሌላው የሚፈጥረው ነገርም አለ። ትምክት የኢህአዴግ ቋንቋ አይደለም የኔ ወንድ፣ ትምክት የእንትን ቋንቋ ነው፣ የተጻፈ ቋንቋ ነው። መዝገበ ቃላት ላይ ሄደህ ብትፈልገው የምታገኘው ቋንቋ ነው። ሶ በእንግሊዝኛ ሾቪኒዝም ይባላል። ሾቪኒስት የሆነ እንዲህ አይነት አመለካከት መወገድ ያለበት አመለካከት ነው። አንድ እሱ ነው። ሁለተኛ ዳሩ ግን የትግል ፍጻሜ ራስን ጠላት ቤተ መንግስት በማስገባት ተክደሃል። የካደህም አካል ህልውናን ለማጥፋት ይዘምታል። እዚህ ላይ እኔ ብዙ ጥያቄ አላነሳም። ሶስተኛው ችግር የዚህ መከራ ተቋዳሽ የሆንከው በሐሰተኛ ትርክት የውለታህ ተቃራኒ አግኝተሃል። ከዛ ይህን ስቃይ ማስቆም ያልቻልከው ድክመቶች ብሎ ያስቀምጠዋል። ድክመቶች ያላቸው አምስት ድክመቶችን አስቀምጧል። ጥሩ ነጥቦች ናቸው፣ እንዳልኩት ሊያከራክር ይችላል። አምስት ስቃዩን ማስቆም ያልቻለው የአማራ ትግል ድክመቶች ብሎ ያስቀመጣቸው ማለት ነው። አይ ቲንክ እቅድ የምታወጡ ሰዎችም ኢምፖርታንት መነሻ ነው የሚመስል ነው አይደለም፣ ሌላ ጉዳይ ነው ማለት ነው። ለምሳሌ ምንድን ነው ያለው? አንደኛ ጠንካራ የአማራ ድርጅት አለመኖር ይላል። በጣም ጥሩ ነው፣ በጣም ጥሩ ሀሳብ ነው። ሶጣይ ለምንድን ነው ጠንካራ ድርጅት ማኖር ያልቻልነው? ክቡር ሻለቃ፣ ክቡር ሻለቃ ይህን አስብበት። ዳኛም ከሆነ ክቡር ሻለቃ ዳኛ ይህን አስብበት። ለምንድን ነው ጠንካራ የአማራ ድርጅት ያላር ነው? ወንድሜ፣ ይሄ ጥያቄ ሲሪየስ ጥያቄ ነው። በነገራችን ምንድን ነው ምክንያቱ? ጠንካራ የአማራ ድርጅት ለመፍጠር ኢንተርናል ነው ኤክስተርናል ነው ችግሩ? ውጫዊ ነው ውስጣዊ ነው ችግሩ? ይሄ አንድ ያነሳው ነገር ነው። ሁለተኛ ወደ ስልጣን የሚመጡትን አካላት ድብቅ ዓላማ አለመረዳታችን ነው። አማሮች የተጎዳ ነው። ወደ ስልጣን የሚመጡ ሰዎች የተደበቀ ዓላማ ይዛሉ፣ ያታልሉናል። ሰው ድብቅ ዓላማ የመረዳት አቅም አልነበረንም የሚል እሱ ሊያከራክር ይችላል። ውል ከነበረ ወይም ከጀርባ በተለይ ሴራ ካሴ ኦሮማራ አይነት ሴራ ማለት ነው። ኦሮማራ ፋሽስቲክ የሆነ ጥምረት ነው። በነገራችን ላይ ፋሽስቲክ የሆነ ሴራ ነው። የሆነን አካል ለማግለል የትግራይ ኮሚኒቲ የትግራይ ማህበረሰብን በዋናነት እንዴት አድርጌ ከስልጣን አባርሬ እኛ አማሮችና ኦሮሞች ተሰብስበን ስልጣን እንጠቀልላለን የሚል ፋሽስቲክ ጥምረት ነው። ያ ጥምረት ውስጥ ተታለ ከሆነ ልክ ሊሆን ይችላል። ወደ ስልጣን የሚመጡ አካላት ድብቅ አለማድረ እነገዱ አንዳርጋቸው እኮ እዚህ መተን የስልጣን ጥያቄ የረባካችሁ ጠይቁ ስንላቸው ኖ በእነ አብይ አህመድ ላይ ማን እንዴት ስልጣን እንጠይቃለን? እናምናቸዋለን። ይሄ ገዱ አንዳርጋቸው ያለን ነው። ቃል በቃል ሽፍታዊ ኤርሚያስ ብሎ ነው መልስ የሰጠኝ። እንግዲህ ይሄን ከሆነ ማለት ነው ወደ ስልጣን የሚመጡት አካላት ድብቅ አለመረዳት ከሆነ ገዱ አንዳርጋቸውን በህዝብ ፊት ነው የጠየቅነው የስልጣን ይሹ ብለን። ባላንሲንግ ፓወር ትሆናላችሁ። እኔ በወቅቱ ብአዴን ባላንሲንግ ፓወር ነው ብዬ አምን ነበረ። የሆነ አካል የሆነው የብሔር ታፔላ ይዞ ገኖ እንዳይወጣ ያቻችላል የሚል ነበረኝ። ለብአዴን ነበር እንደውም ስስ ብልታለኝ ስስ እንትናለኝ በማለቴ የደረሰብኝን ውርጅብኝ አስታውሳለሁ፣ እንትኑን ካለመረዳትም። ስለዚህ ወደ ስልጣን የመጡት አካላትን ድብቅ አለመረዳት ከዛ ጋር ይተሳሰራል። አላቅም ሴራ ነበር አልነበረም የሚለው ማለት። ሶስተኛ
የአማራን ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው በጣም ከባድ ነገር ነው። ይሄ ራሱ አንዱ ድክመታችንና ፌል ያደረግነው የአማራን ህዝብ ትግል የሚመሩት ሰዎች አማሮች አይደሉም አማራ አለመሆናቸው ነው ይላል። አይ ዶንት ኖ እነማን ናቸው እነሱ? ዛሬስ ያለው ነገር ምንድን ነው? ከውቅያኖስ ባሻገር ከአውሮፓ ከምን የትግል አቅጣጫ የሚላከው የሽምግልና የሚላከው እከሌና እከሌን አደራደርኳቸው ተቀምጣችሁ ትመለከታቸሉ ተብለ ምን ሰማው? ከአማሮች ነው እንደ እየሰማን ያለ ነው። አማሮች ናቸው እነዛ ነው። ነገ ከነገ ወዲያም እከሌ የሚባለው ተሳስተናል አማራ ሳይሆን እዚህ ውስጥ እንዲፈተፍት አደረግነው ልትሉ ነው? ይሄ በጣም በጣም የአማራ ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው። ትግልስ በብሔሩ ነው የሚለካው? የደም ታፔላ ነው የሚለካው? አትብት ነው የሚለካው? ፕራይሞርዲያል የሆነው ነው የአማራነት የሚባል ይሄ ብሔርተኝነት፣ የፖለቲካ ብሔርተኝነት፣ የፖለቲካ ማንነት? ይሄንን በደንብ ማየት ነው እንግዲህ። አማራ መሆን እንደ መስፈርት የትግሉ ባለቤት ያደርጋል ፕራይሞርዲያል ከሆነ ማለት ነው በዋናነት። ይህን መጠየቅ ነው። እዛ ዙሪያ ትግል ውስጥ አለን ተሳትፎ አለን ለሚሉ ሰዎች ይህን ጥያቄ መወርወር እፈልጋለሁ። በሚፈጸምብን በደል ልክ አለመጨከናችን፣ እንግዲህ ጭካኔ ኮንቴክስቱ ምንድን ነው? ክቡር ሻለቃ ዳኛ ነው የሚያውቀው፣ ወንድማችን ነው የሚያውቀው። ይህንን አላቅም፣ ግን መጨከን ማለት ምን ማለት እንደሆነ አረመኔያዊ ጭካኔ እንደማይሆን ተስፋ አደርጋለሁ፣ እንደዛ አይነት እንደማይሆን። ቁጭት ከሆነ ግን እስማማለሁ። ቁጭት አለመፍጠር፣ ቅድም ያልኩት ንዴት፣ ቁጭት፣ እልህ እሱ ሊሆን ይችላል። እንደ አማራ በአንድነት አለመቆማችን እና አለመደማመጣችን፣ ይሄ በጣም ኢምፖርታንት ፖይንት ነው። ግን ጥያቄውም ለምንድን ነው በአንድነት መቆም ያልቻላችሁት? ለምንድን ነው መደማመጥ ያልቻላችሁት? የስልጣን ጥማት ነው ወይ? በጥያቄዎቹ ላይ ነው ወይ ልዩነታችሁ? ይህን ነገር በደንብ ማንሳት ያስፈልጋል ማለት ነው። ግን አሪፍ ሀሳብ ነው። ሁሉም ሊሆን ይችላል። በነገራችን ላይ ይሄ ልጁ የግምገማ ያስቀመጠው የአማራ ፋኖ በጎጃም ምክትል ኃላፊ ያስቀመጣቸው የግምገማ ነጥቦች ሊሆኑ ይችላሉ። እኔ እያጣጣልኩት አይደለም፣ ሊሆኑ ይችላሉ። ግን የሚፈጥሩትን ነገር ነው እያነሳው ያለው። የሚፈጥሩት ስሜት ምን ሊሆን ይችላል በዚህ ደረጃ ሲቀመጡ ከሚል ነው እንጂ ዛስፋይን ጥሩ ነው የሚመስለኝ። አሁን እኛ በምንታገልበት ይህን ራስህ ላይ የጥፋት ዘመቻ በመሮጭ እንደ ህዝብ ህልውናህን ለማጥፋት ይዘምትብሃል። ይህ ሁሉ ግፍና መከራ በሰራው ኃጢአት ሳይሆን ምክንያት በሌለው የሐሰት ትርክ የእውነታን ተቃራኒ እያገኘህ መሆኑ ነው። የትኛውም መንግስት የአማራን ህዝብ ለንግስና ይጠቀምበታል። ችግሩን ከመፍታት ይልቅ ያለፈውን ስርዓቶች በደል አጠናክሮ ይፈጽምበታል። ይህ ሁሉ ስቃይ ማስቆም ያልቻልንበት ዋናው ምክንያት ደግሞ በሚከተሉት ድክመቶቻችን ነው። አንደኛ፣ ጠንካራ የሆነ የአማራ ድርጅት አለመኖሩ። ሁለተኛ፣ ወደ ስልጣን የሚመጡ ሰዎች ድብቅ ዓላማቸውን አለመረዳታችን። ሶስተኛ፣ የአማራ ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው። አራተኛ፣ በሚፈጸምብን በደል ልክ አለመጨከናችን። አምስተኛ፣ እንደ አማራ በአንድነት ባለመቆማችንና ባለመደማመጣችን። ይበቃል። ሌላው ስለ ሰርጎ ገቦች የተነሳው ነው። ሰርጎ ገቦች ላይ ይሄ ምክትል ሻለቃ ዳኛ ወይም ሻለቃ ክቡር ሻለቃ የጦር ኃይሎች የእንትኑ አዛዥ የጦሩ አዛዥ የሚያነሳው ነገር አለ። ሻለቃ ዝናቡ ልንገረው፣ ምክትል ሰብሳቢ የአማራ ፋኖ በጎጃ ምክትል ሰብሳቢ እና የጦር አዛዥ ማለት ነው። ሰርጎ ገቦችም አስቸግረውናል ይላል። ማንነታቸውና ስነልቦናቸው ከኛ ጋር የሌለ ድብቅ ፍላጎት ያላቸው ሰርገው የገቡ አንዱ የትግላችን ችግር የፈጠሩ ናቸው። ስለዚህ አንዱ ትግሉን ወደኋላ የገተተው የሰርጎ ገቦች ችግር ነው የሚለው። አይ ቲንክ ይህም ውይይት ማድረግ ይቻላል። በዚህ አሁን እኛ በምንታገልበት የህልውና ትግል ውስጥ ሰርገው የገቡ ማንነታቸውና ስነልቦናቸው
ከአማራ ብሔርተኝነት ውጭ የሆነ የተደበቀ ፍላጎትና የስልጣን ጥም ያጠቃቸው በህዝባችን ትከሻና በሰራዊታችን መስዋዕትነት ለመንግስት የበግ ለምድ የለበሱ አደገኛ ትግል ጠላፊ ተኩላዎች ምልክት አሳይተዋል። እነዚህ ሰዎች በትግል እንቅስቃሴዎቻቸው ታግለው ለውጥ ያላመጡ፣ ተደጋጋሚ ጊዜ የከሰሩ፣ የህዝቡን ትግል ሸጠው የግል ህይወታቸውን ያዘመኑ፣ ከዚህ በፊት ለመንግስት በማገልገል እና በህዝባችን ላይ የተፈጸመውን በደል በማስተባበር የአገልጋይነታቸውን ክፍያ እንዲሆን በታማኝነት የተሰጣቸውን ማዕረግ ሊጠቀሙና ህዝቡን ሊሸውዱ ሞክረዋል። የብልጽግና ሁለተኛ ክንፍ ሆነው የሚያገለግሉ መሆናቸውን አመት ባልሞላ የትግል ታሪካቸው ማወቅ ችለናል። ሰማይና ምድሩ ጨለሞብን፣ የነፍሳችን እስትንፋስ ሲያቆራርጥ፣ በጅምላ ስንጨፈጨፍ፣ ሰው ፈልገን ስናጣ እያሉ ያልነበሩ ሰዎች በዱላ ያሸነፍነውን ትግል በጥቅም ተሳስረው ለማምከን ከንቱ ድካም ውስጥ ገብተዋል። ስለሆነም መስዋዕትነት የከፈልነትን ትግል ዳር ለማድረስ ድርጅታችንና ተቋማችንን የመጠበቅ ግዴታም አለብን። የጋራ ተቋም ከገነባን ደካሞችን ወደ ታች በመውረድ ጠንካራዎችን ደግሞ ወደ ላይ ይበቃል። አንዱ እንግዲህ ሰርጎ ገቦች አስቸግረውናል ነው የሚለው። የሰርጎ ገብ የገቡ አሉ፣ ማንነታቸውና ስነ ልቦናቸው ከአማራ ብሔርተኝነት ውጭ የሆኑ ይላል። ከአማራው ብሔርተኝነት ውጭ የሆኑ እንግዲህ የአማራ ብሔርተኝነት እነሱ እንደሚያነሱት ያን የምርጫም ላይ መነሻችን አማራ መድረሻችን አማራ የሚለው ማለት ነው። ይሄ የኢትዮጵያዊነት አጀንዳ ያሉትን ሰዎች ውግዝ ከማሪዎስ ያሉበት አቶ እስክንድር መነሻችን አማራ መድረሻችን ኢትዮጵያ ሲሉ እንደዚህ የሚባል ነገር የለም፣ ከዚህ ርዕዮተ ዓለም ተፋተሃል። ሰው እነሱን ነው አንዱ ማንነታቸውና ስነ ልቦናቸው ከአማራ ብሔርተኝነት ውጭ የሆኑ የሚሏቸው ማለት ነው። ይሄ በጣም እንግዲህ አንዱ እንደ ሰርጎ ገቦች ነው የወሰዷቸው። የተደበቀ ፍላጎትና የስልጣን ጥም ያጠቃቸው ይላል። በህዝባችን ትከሻና በሰራዊታችን መስዋዕትነት ለመንገስ የበግ ለምድ የለበሱ አደገኛ ትግል ጠላፊ ተኩላዎች፣ እነዚህ ምልክቶች አይተናል ይላል። እንግዲህ ስለማን እየተናገረ እንደሆነ ያው ግልጽ ነው። ምን አይነት ነገር እንደሆነ ተኩላ የሚለው ማንን ነው? የበግ ለምድ ለበሰ የሚለው ማንን ነው? የተደበቀ የስልጣን ፍላጎት ያላቸው የሚለው ማንን ነው? ከአማራ ብሔርተኝነት ውጪ ስነ ልቦናውም የሌላቸው የሚለው ማንን ነው? በዚህ ደረጃ ነው እንግዲህ የሚናገሩት። ከዛም አልፎ ሄዶ ከብአዴን ጋር በብልጽግና ሁለተኛ ክንፍ ሆነው የሚያገለግሉ ይላል። ቀጥሎ የብልጽግና ሁለተኛ ክንፍ ነው የሚላቸው እና ሰው ስንፈልግ ስንባጅ እያዩ ያልነበሩ ሰዎች ያሸነፍነውን ትግል ሊያመክኑብን ተንቀሳቅሰዋል። ስለዚህ በእነሱ ላይ እርምጃ እንዲወሰድ አዘናለሁ። እዚህ ጋር ያለ የሰርጎ ገቦች ይሹ ቅድም ያልኩት ነው እንግዲህ መነሻችን አማራ መድረሻችን አማራ ምናምን የሚባለው የአማራ ብሔርተኝነት የመጣ ነገር ማለት ነው። ያ ጥሩ ቤት ተከራይ ሆኖ ለዛ ነው ኬኢኤችኤ እንዴት ብዬ ነው ማለት በአማርኛ ጻፍልኝ። እንዲህ አይነት አመለካከት ነው። እውነት እንነጋገር ከተባለ አሁን እውነት ይሄ መነሻችን አማራ መድረሻችን አማራ እነሱ ሲያራምዱት የነበረው ነው? ኢትዮጵያዊነትን ከነሱ በላይ የቀባባ ሰው አለ? ከነሱ በላይ ኢትዮጵያዊነት የሚባለውን ጽንሰ ሀሳብ እንደው በቃ በትልቅ መልኩ የገለጸ ሰው ከነሱ በላይ አለ? እውነት ለመናገር አንድ እንትን ላሳያችሁ እችላለሁ። አንድ ሰው ነበረ፣ እንዴት ስለሚገልጸው እንደሆነ ዞሮ ዞሮ እስቲ ይሄኛው ይህ ድል ተጠናክሮም ይቀጥላል። የፋሽስቱ የአብይ አገዛዝ ይህን ህዝባዊ ትግል በኃይል ለመመለስ ያላሰለመው ኃይል የለም። የአየር ኃይል፣ የምድር ኃይል፣ የሪፐብሊካን ጋርድ፣ የባህር ኃይል፣ የሜካናይዝድ ጦር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልል አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልል ሚሊሻ እና ፖሊስ፣ የኦሮሞ ነፃ አውጪዎች እና የቲዲኤፍ ተዋጊዎችን ሳይቀር ለመጠቀም ሞክሯል።
እየተመማር ከአማራ ብሔርተኝነት ውጭ የሆነ የተደበቀ ፍላጎትና የስልጣን ጥም ያጠቃቸው በህዝባችን ትከሻና በሰራዊታችን መስዋዕትነት ለመንገስ የበግ ለምድ የለበሱ አደገኛ ትግል ጠላፊ ተኩላዎች ምልክት አሳይተዋል። እነዚህ ሰዎች በትግል እንቅስቃሴዎቻቸው ታግለው ለውጥ ያላመጡ፣ ተደጋጋሚ ጊዜ የከሰሩ፣ የህዝቡን ትግል ሸጠው የግል ህይወታቸውን ያዘመኑ፣ ከዚህ በፊት ለመንግስት በማገልገል እና በህዝባችን ላይ የተፈጸመውን በደል በማስተባበር የአገልጋይነታቸውን ክፍያ እንዲሆን በታማኝነት የተሰጣቸውን ማዕረግ አማራን እና ኢትዮጵያን ይችላል። ይሄን ላመጣላችሁ የፈለኩት እንግዲህ እነዚህ ሰዎች አንዱ ልዩነት የፈጠሩት እነ እስክንድርንም ሲገፏቸው ከአማራ ስለንቦና ወጣል፣ ይሄ መነሻችን አማራ መድረሻችን ኢትዮጵያ የሚባል ነገር የለም ትክክል አይደለም ሲሉ ነው የነበረው። ግን ስለ ኢትዮጵያዊነት ምንድነው ሲናገሩ የነበረው? አሁን ይሄ የዛኔ ኮሎኔል አሰግድ የተባለው አሁን ኮሎኔሉን ተነሳ መሰለኝ ደራሲ ምናምን ሆኖ የአማራ ማስ ሚዲያ ላይ ሄዶ ኢትዮጵያዊነትና አማራነት ምንድን ነው ተብሎ ተጠይቆ የመለሰው መልስ ነው። እንድትረዱት ነው ምን አይነት ድብልቅልቅ ያለ ነገር ውስጥ የሚሄዱ ከሆኑ እንግዲህ እነ እስክንድርን ሲከሱ ቅድም ያስቀመጥኩትን ክስ ነው። በፍጹም እንደዚህ የሚባል የለም። የአማራ ብሔርተኝነት ስነ ልቦና ነው። መነሻችን አማራ፣ መድረሻችን አማራ። የምን ኢትዮጵያዊነት ነው? ሆን ብለው እኛ እንደመሳት ነው የሚል ነበር። እራሳቸው ያ ሀሳብ ደረጃ ስለ ኢትዮጵያዊነትና ስለ አማራነት ሲጠየቁ ምንድን ነው የሚመልሱት? የለወጡትና ስህተት ከሆነ አላቅ። ይሄን ነው ሲሉ የነበረው። ግን ስሙት። ይሄን አማራን እና ኢትዮጵያን ሁለት አድርገን ማየት እንችላለን። ይሄ ነው አሁን የግራ የሚገባኝ። ሁለት አይደሉም፣ አንድ ናቸው። የሃይማኖት አባቶች የሚሉት ነገር አለ። አብ ወልዶ መንፈስ ቅዱስ ለያይተን አናይም ይላሉ። አንድ ናቸው። ይቅርታ ለዚህ ቃል የሃይማኖት አባቶች እና አንድ ናቸው ይላሉ። እኔ ሳስበው እንደዛ ነው። አማራን ከኢትዮጵያ፣ ኢትዮጵያን ከአማራ ለይተን እንዴት እንትን እናስቀምጣለን? እኔ ኢትዮጵያ አማራውን ደሙን የሆነ አካሉን ቢቆርጡት ደሙ ራሱ ቢፈስ ኢትዮጵያ ኢትዮጵያ ብሎ የሚጽፍ ይመስለኛል። ምክንያቱም ኢትዮጵያዊነት በአማራው ደም ውስጥና ልብ ውስጥ ነው ያለው። አንዳንዶቹ እኮ ሱስም ነው ያሉንም ሰዎች አሉ። ግን ሱስ አይደለም ለአማራው ሱስ አይደለም። ሱስ የሆነ አዳብት የምታደርገው ነገር ነው። ቡናም ለምደህ የሆነ ነገር ለምደህ ሱስ ሊሆንብህ ይችላል። ያ አይደለም። ይህ ለአማራው ኢትዮጵያ አካሉ ናት፣ ሁለንተናው ናት። ስነ ልቦናው ራሱ የተገነባው በኢትዮጵያዊነት ነው። የአማራው ስነ ልቦና ኢትዮጵያዊ ነው። ለዚህ ነው 20 ምናምን ዓመት ሁሉ እርጅቢ ሲወርድበት ኢትዮጵያን ይል ነበረ። በቃ ስለ ኢትዮጵያ ሲል ብዙን ነገር አሳልፈዋል። እና እንዴት አድርገህ ነጥላ ነው እነኝህን አሁን ለጠየከኝ ጥያቄ በምን መንገድ ነጥዬ ሁለት ነገር አድርጌያቸው እንዴት መልስ መስጠት እችላለሁ? አንድ በሆነ አካል ላይ አንድ አካል ነው ኢትዮጵያዊነት የአማራነት ጭምብል ነው የሚል ትርክት በመምጣቱ ምክንያት አማራን እና ኢትዮጵያን ሁለት አድርገን ማየት እንችላለን። ይሄ ነው አሁን የግራ የሚገባኝ። ሁለት አይደሉም፣ አንድ ናቸው። የሃይማኖት አባቶች የሚሉት ነገር አለ። አብ ወልዶ መንፈስ ቅዱስ ለያይተን አናይም ይላሉ። አንድ ናቸው። ይቅርታ ለዚህ ቃል የሃይማኖት አባቶች እና አንድ ናቸው ይላሉ። እኔ ሳስበው እንደዛ ነው። አማራን ከኢትዮጵያ፣ ኢትዮጵያን ከአማራ ለይተን እንዴት እንትን እናስቀምጣለን? እኔ ኢትዮጵያ አማራውን ደሙን የሆነ አካሉን ቢቆርጡት ደሙ ራሱ ቢፈስ ኢትዮጵያ ኢትዮጵያ ብሎ የሚጽፍ ይመስለኛል። ምክንያቱም ኢትዮጵያዊነት በአማራው ደም ውስጥና ልብ ውስጥ ነው ያለው።
አንዳንዶቹ እኮ ሱስም ነው ያሉንም ሰዎች አሉ። ግን ሱስ አይደለም ለአማራው፣ ለአማራው ሱስ አይደለም። ሱስ ይሆን አዳብት የምታደርገው ነገር ነው። ቡናም ለምደህ የሆነ ነገር ለምደህ ሱስ ሊሆንብህ ይችላል። ያ አይደለም። ይህ ለአማራው ኢትዮጵያ አካሉ ናት፣ ሁለንተናው ናት። ስነ ልቦናው ራሱ የተገነባው በኢትዮጵያዊነት ነው። የአማራው ስነ ልቦና ኢትዮጵያዊ ነው። ለዚህ ነው 20 ምናምን ዓመት የሁሉ እርጅቤ ሲወርድበት ኢትዮጵያን ይል ነበረ። በቃ ስለ ኢትዮጵያ ሲል ብዙን ነገር አሳልፈዋል። እና እንዴት አድርገህ ነጥላ ነው እነኝህን አሁን ለጠየቀ ጥያቄ በምን መንገድ ነጥዬ ሁለት ነገር አድርጌያቸው እንዴት መልስ መስጠት እችላለሁ? አንድ በሆነ አካል ላይ አንድ አካል ነው ኢትዮጵያዊ ይህ ነው። እንደጠየቃችሁኝ እነሸቱ የአሰግድ አሁን የታሰረው እጁን ሰጠ በመንግስት በኩል የሚሉ በዛኛው በኩል ደግሞ ተያዘ ተብሎ እኔም ተያዘ ብዬ ነው ማምነው። ተያዘ ተብሎ የተባለው ነው እና ኢትዮጵያዊነት አብ ወልድ መንፈስ ቅዱስ ይሄ ሶስቱ የማይነጣጠሉ አንድም ሶስትም ማለት ነው። ይሄ ሰው ግን እስክንድርን የከሰሰው ታስታውሳላችሁ፣ በሪዮት ዓለም ልዩነት የሚል ማለት ነው። መነሻችን ኢትዮጵያ፣ መነሻችን አማራ፣ መዳረሻችን ኢትዮጵያ የሚባል ነገር የለም ብሎ ነው። ያን ያለ ሰው ዛሬስ ተለያ ምንድን ነው እንግዲህ ሃይማኖት ሰዎች፣ እኔም አባቶች ይቅርታ አድርጉልኝ፣ አብ ወልድ መንፈስ ቅዱስ ነው አለ። ኢትዮጵያዊነትና አማራነት ሶ አንድም ሶስትም ናቸው ማለት ነው፣ የማይነጣጠሉ ናቸው ማለት ነው። ዛሬ ተነጣጠሉ። ለምን ከሰሰው እስክንድርን? የስልጣን ጥያቄ የሚሆነው ለዛ ነው አያቸው። ስለዚህ በዚህ ደረጃ የሃይማኖትን እሳቤ አምጥተህ አብ ወልድ መንፈስ ቅዱስ ያልከው ኢትዮጵያዊነትና አማራነት እንዴት ነው ሌላውን የምትከስበት? ይሲ ያ ነው እያነሳ ያለሁት። ይሄ ሰው ያቀረበው ነገር አብ ወልድ መንፈስ ቅዱስ ነው አማራና ኢትዮጵያዊነት በሚል ነው። እንደውም ሱስ ያሉ ሰዎች አዳፕቴብሊቲ ነው ሱስ፣ ልትተወው ትችላለህ የሆነ ጊዜ ኦቦማን ነው ለማ መገርሳ ሱስ ነው ማለቱ የአዳፕቴቢሊቲ እንደዛ አይደለም። የአዳፕቴቢሊቲ የደምና የውሃ ጉዳይ፣ የደምና የአጥንት ጉዳይ ነው። ትህን ተገልብጠ እኔ እስክንድርን እየደገፍኩ ምናምን አይደለም፣ ስጽፎ አይቻችኋለሁ። መነሻችን አማራ መድረሻችን ኢትዮጵያ የሚለውን ሰው የከሰስከው ሰውዬ እዚህ ጋር ስትመጣ ስለ ኢትዮጵያዊነት የምትገልጸው በጣም እንግዲህ አማራነትና ኢትዮጵያዊነት በሃይማኖት ውስጥ አቅፈ ማለት ይሄ ነው ያለው ሪያሊቲ። ኤኒዌይስ እያጠቃለልኩ የመጨረሻው በጣም በጣም አደገኛ አስተሳሰብ ሁላችሁም እንድትሰሙት የምፈልገው ማለት ነው፣ በአማራ ሕዝብ ላይ የዘመቱት እነማን ናቸው ብሎ የሚያነሳው ነገር አለ። እነማን ነው የዘመቱት? ይሄ ነው ሁሉም ሰው ጆሮ ሰጥቶ ሊሰማው የሚል እዚህ ላይ በአማራ ላይ ጦር የሰበቁ ኃይሎች እነማን ናቸው? እነማን ብሎ ነው የሚገልጸው ይሄ ሰውዬ? ማለት የምክትል ጦር አዛዥ፣ የጦር አዛዡና የአማራ ፋኖ በጎጃም ምክትሉ ማለት አማራ ላይ የዘመቱት እነማን ናቸው ብሎ የሚዘረዝረው ስሙት። ርዕስ ያረኩትም ለዛ ነው። አማራ ተሸክሞ የሚታገለው እስኪችሏል። ይህ ድል ተጠናክሮም ይቀጥላል። የፋሽስቱ የአብይ አገዛዝ ይህን ህዝባዊ ትግል በኃይል ለመመለስ ያላሰለጠነው ኃይል የለም። የአየር ኃይል፣ የምድር ኃይል፣ የሪፐብሊካን ጋርድ፣ የባህር ኃይል፣ የሜካናይዝድ ጦር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልል አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልል ሚሊሻ እና ፖሊስ፣ የኦሮሞ ነፃ አውጪዎች እና የቲዲኤፍ ተዋጊዎችን ሳይቀር ለመጠቀም ሞክሯል። ይህ ሁሉ ጠላት ነው አማራ ተሸክሞ የሚታገለው። እስኪ አንዴ ለአማራ ህዝብ አንዴ ሞራል ስጡልኝ። ሰማችሁት? የአማራ ጠላቶች እና አማራን የሚታገሉ 12 ኃይሎች ናቸው ነው የሚለው። ጦርነት የገጠሙ የአየር ኃይሉ፣ የምድር ኃይሉ፣ የሪፐብሊካን ጋርድ፣ የባህር ኃይሉ፣
የሜካናይዝድ ጦር፣ የፌደራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልሎች አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልሉ ሚሊሻና ፖሊስ፣ የአማራው ክልል፣ የኦሮሞ ነፃነት ሰራዊት እና ማና ለመጨረሻ ላይ የቲዲኤፍ ሰራዊት። ቲዲኤፍም እየወጋን ነው የሚለው። የኦሮሞ ነፃነት ሰራዊትም እየወጋን ነው፣ ቲዲኤፍም እየወጋን ነው። እንዲህ አይነት ፒያር ነው የሚሰሩት። እንግዲህ ይሄ እንግዲህ የጦር አዛዥ ነው፣ ባይ ዘ ዌይ የጦሩ ዋና አዛዥ ነው። የጦሩ ዋና አዛዥ የሚነግረን ነገር ይሄንን ነው። ለምንድን ነው የሆነው? ዩሲ ይሄ አይነት ስሜቶች ነው ያሉት። እንግዲህ ወደ 12 ጠላቶች አሉን፣ በዚህ ደረጃ ነው የመጡብን። ይሄ ጠላት ማብዛት የትግል ስትራቴጂ ነው እንዴ? ቲዲኤፍንም ጠላት አድርገህ የሚወጋኝ እሱ ነው ብለህ የኦሮሞ ነፃነት ሰራዊት የሚወጋኝ እሱ ነው ብለ፣ የአማራ ሚሊሻዎች፣ ፖሊሶች፣ ልዩ ኃይሎች የሚወጋኝ እሱ ነው ብለ፣ ምንድን ነው ይሄ? 12 እነሱን ነው እየመከትኩ ያለሁት። አሁን እውነት ሜካናይዝድ ጦር ለጉሬላ ፋይቲንግ ውስጥ አለ? ታንክ ትግራይ ላይ እንዳየነው ታንክ ይርመሰመሳል አማራ ክልል? ምንድን ነው? የሁሉም ክልሎች አድማ ብተና ተሳትፏል። ይኸው ልክ ነው እዚህ ጋር። ይሄ ፒውር ትምክት ነው። ቺናሻው፣ ሙርሲው፣ ሙመሩ ኢትዮጵያን እንዲሸሸውና የሚያደርገው ታጥቦ ጭቃ ነው። ይሄነት ምንም ጥያቄ የሌለው ማለት ይሄን ነው ሚዲያው የሚያስተላልፈው። እንደዚህ አይነት ነገር ነው ፕሮፓጋንዳው የሚሰራው። ምንድን ነው የሚጠቅመው? አሁን ቲዲኤፍ እየተዋጋን ነው፣ የኦሮሞ ነፃነት ሰራዊት እየተዋጋን ነው፣ ሌሎችም የጠቀሳቸው 12 አካላቶች እየተዋጉን ነው። ምን ለትግሉ የሚፈይደው ምንድን ነው ፋይዳው? በጣም በጣም አሳፋሪ ነው። ይሄ ነው ርዕስ መሆን ያለበት። እንዲህ ነው የሚያስቡ ይቀጥላል። የፋሽስቱ የአብይ አገዛዝ ይህን ህዝባዊ ትግል በኃይል ለመመለስ ያላሰለመው ኃይል የለም። የአየር ኃይል፣ የምድር ኃይል፣ የሪፐብሊካን ጋርድ፣ የባህር ኃይል፣ የሜካናይዝድ ጦር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልል አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልል ሚሊሻና ፖሊስ፣ የኦሮሞ ነፃ አውጪዎችና የቲዲኤፍ ተዋጊዎችን ሳይቀር ለመጠቀም ሞክሯል። ይህ ሁሉ ጠላት ነው አማራ ተሸክሞ የሚታገለው። እስኪ አንዴ ለአማራ ህዝብ አንዴ ሞራል ስጡ። ይህ ሁሉ ጠላት ምንድን ማለት? ጠላት ማፍራት እዚህ ልድረስ ምንድን ነው የሚጠቅመው? አሁን ቲዲኤፍን ጠላት ማድረግ እንትና እንዳይሰማህ፣ ማን ነው ፀሐዬ እንዳይሰማ፣ ፀሐዬ ነው ፀሐዩ እንዳይሰማ፣ ቲዲኤፍን፣ የኦሮሞ ነፃነት ሰራዊት፣ ሌሎቹንም ማን ማለት አስ ስትራቴጂም ጠላት የማብዛት ስትራቴጂ የት ድረስ ነው የሚጠቅመው? ምንድን ነው የሚጠቅመው? ነገስ ከማጋ ነው የምትኖረው? ሁሉንም ጠላት አድርገ ሁሉንም ይዋጋኛል ካልክ እንግዲህ ቲዲኤፍ የትግራይ ኃይሎች ናቸው። የኦሮሞ ነፃነት ሰራዊት ከኦነግና የኦሮሞ ኃይሎች ናቸው። የክልሉ ሚሊሻ የአማራ ኃይሎቹ ናቸው። የኦሮሚያ ልዩ ኃይል ያ የመንግስት ሆነ የኦሮሞ ልዩ ኃይል ነው አለ ወይ አላቅም። የክልሎች አድማ ብተና የሁሉም ክልሎች ማለት ነው። የአዲስ አበባ ፖሊስ አሁን ተነስቶ መጥቶ አዲስ አበባ ፖሊስ አማራ ክልል ዘምቶ ሲዋጋ ማለት ነው። ፌዴራል ፖሊስ እሺ ሊኖር ይችላል። ሜካናይዝድ፣ ባህር ኃይል፣ ሪፐብሊካን፣ ምድር ኃይል፣ አየር ኃይል። ኤርትራማ በእነሱ ወገን ነው ያለው። እንግዲህ ኤርትራን አልጠቀሰም። የኤርትራ ስላልከኝ ሰው ዞሮ ዞሮ በዚህ መልኩ የሚሰራ ፕሮፓጋንዳ ነው እየተሰራ ያለው። በአማራ ላይ ጦር የሰበቁ ኃይሎች ተብሎ የሚቀርቡት እነዚህ ናቸው። ይሄ ነው እንግዲህ እየተሰራ ያለው። ከዛም ያልፋል እንግዲህ ይሄ ሰው የሰላም ካውንስሉን በተመለከተም እርምጃ ወሰዱባቸው ይላል። ዲያስፖራውን በተመለከተ የተናገረው ተመችቶኛል። የሰላም ካውንስሉ ግን ለማሰማትም
የዘገነነኝ ነው። በነገራችን ላይ ምንም ጥያቄ የለኝ። ሰላም ካውንስሉ ላይ ያስቀመጠውን ነገር እኔ እዚህ ላይ ለማቅረብም ፍላጎት የለኝም። በዚህ አጋጣሚ ይሄ የሰላም ካውንስል አንዷን ስቴትም ሌላ ቀጣ ያለውን ማቅረብ አልፈልግም እንትንም ስላልሆነ ማለት ነው። ግን በጣም በጣም ነው በእንትን እንደሚያሸንፍ ያረጋግጠው አገዛዙ ሁለተኛ አማራጭ አድርጎ ለመጠቀም የብልጽግና አጫፋሪ የሆኑትን ከሃዲ አማራዎች ሰብስቦ በማሰልጠን የሰላም ካውንስል በሚል ተልእኮ በመስጠት እየተንቀሳቀሱ ነው። በቃ ከዚህ በላይ ያለውን ማሰማት አልፈልግም። ከዚህ ቀጥሎ ያለው ከሃዲ ዩዳዎች ብሎ እርምጃ እንዲወሰድባቸው ነው የሚጠይቀው። ሶ ለሚዲያም ጥሩ ስላልሆነ ለህሊናም ጥሩ ስላልሆነ እንግዲህ የሰላም ካውንስል ብለው ሰላም ያስፈልጋል፣ ድርድር ይፈልጋል የሚሉትን አካላቶች ላይ እርምጃ ውሰዱ ነው እያለ ያለው። ከሱ ድምፅ ነው ማሰማትም አልፈልግም። ይሄ ነው እየተላለፈ ያለው። ሶ ከማጋ ነው ከሰላም ካውንስሉም ተጣልተ ከቲዲኤፍ ተጣልተ የወጋኝ ነው ብለ ከኦነግ ኦሮሞ ነጻነት ሰራዊት ተዋግተ ተጣልተ ከሌሎቹ መከላከያ ምናምን ምናምን የሚለው ተጣልተ የት ነው የምትደርሰው? የት ነው መሄጃ? እንደዚህ አይነት ነገርስ ማስተጋባት በሚዲያ ምን ማለት ነው? አልፈልግም የሰላም ካውንስል የምትባል በቃ እንዳትመጣብኝ እኮ ማለት ይቻላል። እርምጃ ውሰዱባቸው። ያየነው እኮ እሱ ነው። ጠበቃ ስረስ እኮ ያ ነው። ለምደው ጠበቃ ስረስ እነዛ በንብርክክ የሄዱትን ሰዎች ያላሳየን ውሳኔውን ወስነን እናሳልፋ ለምን አላመጣውም? ጠበቃ ስረስ የሰላም ካውንስሉ ነው ብሎ አይደለ እንዴ በንብርክክ ያስኬዷቸው አራቱን የገደሏቸው የረሸኗቸው? አሁንም ምንድን ነው ትእዛዝ ነው ያስተላለፈው? ባይዘው ይሄ ልጅ እነዚህ የሰላም ካውንስል የሚባሉትን እርምጃ ውሰዱባቸው ብሎ ነው ያስተላለፈው። ይሄ በጣም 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 አስደንጋጭ ብቻ ሳይሆን በቃ ከሁሉም ጠላት ሆነ ሁሉንም እርምጃ ወስዳለሁ ብለህ ወዴት ነው የምትሄደው? ሚዲያ ውስጥ ትንሽ ቆም ብሎ አያስብም ወይ? ይህን የሚያስተላልፈው ምንድነው እያደረግክ ያለሁት? እብደት ውስጥ አይደለም ወይ እየገባ ያለሁት ብሎ እንዴት አያስብም? ይሄን ነው እኔ ያየኋቸው ነገሮች ይሄን ነው የሚመስለኝ። በመጨረሻ ግን ዲያስፖራ ላይ የተቀመጠውን ነገር ሙሉ ለሙሉ ነው የምስማማው። በዚህ አጋጣሚ $100 ፍላጎታችሁን አትጫኑብን። ከቻላችሁ እንደ ሌሎች ብሔሮች በአንድነትና በህብረት ቆማችሁ አሳዩን። ከሌሎች ከብልጽግና ጨፋሪዎች ጋር በመገናኘት ትግሉን በእናንተ መስመር ለመውሰድ የምትፈልጉ ትርፍ አታገኙም። እረፉ፣ እንዳታስቡት። የምትልኩት $1 አንድ አማራ እንደሚያደነን ሁሉ የምትልኩት አንድ ፍላጎት ሚሊዮን አማራን ያጠፋል የሚል ጥሩ ጥሩ ዲያስፖራ ላይ የወሰዱት አቋም አሪፍ ነው። በውጭ ሆናችሁ ትግሉን በመደገፍ ሁለንተናዊ አስተዋጽኦ ያላችሁ ወንድሞቻችን፣ የዚህ ትግል ባለቤቶች መሆናችሁን በማሰብ የተደከመበትና የህይወት መስዋዕትነት የተከፈለበት ያለውን የህልውና ትግል $100 መቶ ፍላጎታችሁን አስጫኑት። ከቻላችሁ እንደ ሌሎች ብሔሮች በአንድነትና በህብረት ቁማችሁ አሳዩ። እኛም አንድ እንሆናለን። ከሌቦችና ከብልጽግና ጫፈሪዎች ጋር በመገናኘት ትግሉን በእናንተ መስመር ለመውሰድ ብታስቡ እንኳን ትዝብትና ውርደትን ከመከናነብ የዘለለ ትርፍ አታገኙ። ምክንያቱም ትግሉ እየመራ ያለው ፋኖ በትውልዱ የመከራ ቀንበር የተፈተነ አዲስ አብዮት ፈጥሮ የሚዋደቅ ያሮየውን አስተሳሰብ የሚጸየፍ እሳት ትውልድ ነውና፣ ስለዚህ እንዳታስቡት። አዎንታዊ አስተዋጽኦ ያላችሁ ወንድሞቻችን፣ አክብሮታችን የላቀና በምንሰራው ግሩም ጀብዱ የእናንተንም ስራ በታሪክ መዝገባችን አብሮ እየሰፈረ ይገኛል። የምትልኩት $1 አንድ አማራ እንደሚያድነው ሁሉ የምትልኩት አንድ ፍላጎት ደግሞ ሚሊዮኑን የአማራ እንደሚያጠፋው እንዳይረሳ። አንድነታችን የናፈቃችሁና እንደ አማራ ወጥ የሆነ አደረጃጀት መመስረታችንን የምትጠብቁ ሁሉም በቅርብ ቀን በአንድነት ተሰባስበን የድርጅታችንን መልካም ዜና ፍጹም ዛሬ በጣም ቴንኪው ከኢትዮጵያ ነው በነገራችን ላይ
መልካም አስተያየት ከሚሰጡት ልጆች አንዱ ነው ፍጹም። የደረሰበትም ችግሮች ነበሩ፣ ሌላ ጊዜ እናወራለን። በፍጹም የዚህ የፋኖ የጦር አታማዦር ሹም ንግግርን የሰሙ የቲዲኤፍ ሰው የሰም ስሞች ስላሉ ይተው፣ የአዲስ አበባ ፖሊስ አባል ነኝ አመራር ነኝ እና እስካሁን አማራ ክልል ዝመቱ ተብሎ የተሰጠን ተልእኮ የለም፣ የውሸት መግለጫ ነው ነው የሚለው። ያው እንግዲህ አዲስ አበባ ያሉትም ሰዎች እኔ እኮ በጣም ነው የገረመኝ፣ የምር የምር ነው የገረመኝ። ሰው ሁሉንም ጠላት ያደርጋል። ሁሉንም ማን ነው ወዳጅ ተብሎ ቢጠየቅ ማን ነው ወዳጅ? የአማራ ወዳጁ ማን ነው? አሁን በዚህ ሰውዬ በዚህ በጦር አዛዡ እንትን በክቡር ሻለቃ ዳኛ ማን ነው ማን ነው? በቃ የአማራ ወዳጅ ማን ነው? አየር ኃይሉም ወዳጁ አይደለም፣ ምድር ኃይሉም ወዳጁ አይደለም፣ ሪፐብሊካን ጋርድ ወዳጁ አይደለም፣ ባህር ኃይሉ ወዳጁ አይደለም፣ ሜካናይዝድ ወዳጁ አይደለም። የትኛው ሜካናይዝድ ሲርመሰመስ እንደሆነም እርግጠኛ አይደለሁም። በነገራችን ላይ እስኪ አንድ ታንክ አሳዩን የሚሄድ ወደዛ። የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልሎች አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልል ሚሊሻና ፖሊስ፣ የአማራ ክልል፣ የኦሮሞ ነፃነት ሰራዊት ቲዲኤፍ ቲዲኤፍም ነው የዘመተብን የተዋጋ ያለው አንድ ላይ ሆኖ ማለት ነው። ሰው በዚህ ደረጃ የሚያመጡት ነገር ነው የምንመለከተው። ከዛ ቀጥሎ እንዳልኳቸው የሰላም ካውንስሉ በተገኘበት እርምጃ ይወሰድበት ነው ያሉ። እነዚህ የብአዴን ከሃዲ ይሁዳዎች ናቸው ነው የሚሉ። መላው ሰራዊታችን እነዚህ ከሃዲ ይሁዳዎች ብሎ ቀጥሎ የሚናገረውን ማቅረብ ስለማልፈልግም ሚዲያዎችም ለክብራችሁ ለእንትንም ስትሉ ቆርጣችሁ ብታወጡት ጥሩ ነው የሚመስለኝ። ከዛ በተረፈ ዲያስፖራውን የተመለከተ ጥሩ ነው። $100 መቶ ፍላጎታችሁን አትጫኑብን። ከቻላችሁ እንደ ሌሎች ብሔሮች በአንድነትና በህብረት ቆማችሁ አሳዩን። ከሌሎችና ከብልጽግና አጫፋሪዎች ከሌሎች የሚላቸዋለ ሌሎች እነማን ናቸው አልዘረዘረውም፣ ይገባኛል እኔ ግን ምን እንደሆነ ከሌሎችና ከብልጽግና አጫፋሪዎች ጋር በመገናኘት ትግሉን በእናንተ መስመር ለመውሰድ የምትፈልጉ እንዳታስቡት። ከሌሎችና ከብልጽግና አጫፋሪዎች ጋር አንደርስታንድ ዲያስፖራ ላይ ምን እየተሰራ እንደሆነ ገብቷቸዋል ማለት ነው። የምትልኩት $1 አንድ አማራ እንደሚያድን ሁሉ የምትልኩት አንድ ፍላጎት ሚሊዮን አማራ እንደሚያጠፋ ልትረሱት አይገባም የሚል ሀሳብ ነው የሚያነሳው። ሶ ሻለቃ ዝናቡ ያነሳቸው የአማራ ፋኖ በጎጃም ምክትል ሰብሳቢ እና የጦር ዋና አዛዥ ክቡር ሻለቃ ያነሳቸው ነገሮች ይህን ይመስላሉ። እንግዲህ ፕሮፓጋንዳ እንደዚህ ነው የሚሰራው፣ ሚዲያ እንዴት ነው እንደዚህ ነው የሚሰራው የሚለውን ጥያቄ እየጠየቃችሁ አብሰልስሉት፣ ተነጋገሩበት። እኔ ግን ለዛሬ ጨርሻለሁ። መልካም ቀን።